ይሄው አልተናገርኩም በሙሉ ሰውነት ተኖራል ሞልስ ሲመደር ያለን ቆይታ ጨርሰ እስክትወጣ ድረስ ስትወጣ ጎዶሎ ነገር ይዛ ተወጣ ሙሉ ኩላሊት ነው ይዘም ተወጣ ሙሉ እጅና እግርን ይዘ ነው ተወጣ አጃላቫስ ኤላ ዲጋቲና ማትራ በሙሉ አንድ ሰው ይቆምና በሙሉ ሰውነቴ በዚህ ምድር እኖራለሁ ይበል አንተም አይቆልም ይበልሲ አንተም ሳይቆ ጤነኛ ሆኜ እኖራለሁ ይበል ተቀሳቀስ እው ኢየሱስ ነህ ኢየሱስ ነህ ዛሬ እግዚአብሔር እንደዚህ አለኝ እኔ ከፈራረኩ አለ እኔ ከለልኩ ይላል እግዚአብሔር እኔ ደበኩ ይላል እግዚአብሔር መንፈሳል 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 በቃ በደንብ ስማ ኤላ አድሩላ ፋንታ ይሄው እግዚአብሔር መስከረ ነው ሰማይ ነገር አንድ ቀን ወደ አዲስ አበባ መኪና የነዳውኝ አጠገብ ያንድ ሰው ቁጭ ብሏል ከኋላ አንድ ሰው ቁጭ ብሏል ጠዋት ሊነጋ 12 ሰዓት አካባቢ ነው 12 ሰዓት ገና በደንብ አል ብርሃን አልሆነም አይን ያዛርጓል እየሄድኩኝ ማለት እንዴት ምን እንደመታኝ አላቅም ምን እንደመታኝ አላቅም የመኪናው ኮፈን ተሰብስቦ መስታወቱ ሲገባ ምን እንደመታኝ አላቅም ይገርማችሁ ልክ እኔ ምን እንደመታኝ ሳላቅ መኪናው ሲመታ መኪናው ከመመታቱ ከአንድ ደቂቃ በፊት ከባድ መኪና አልፎኛል እንደ ተመታው ከባድ መኪና ከፊት ለፊት ይመጣ ነበር እሚገርማችሁ በር የኔ እኔ መሪውን ያስኩበት በር ለከፍተው ስል ሎኮናል ተዘግቷል በተሳፋሪ በኩል ወጣ ወጥቼ አዋራይ ጨሳል ደንግጫሉ ጧት ነው አጠገብ ያለውን ሰውዬ ሰላም ናልኩት ሰላም ነኝ አለ አንተ ሰላም ናልኩት ሰላም ነኝ አለ ራሴን አየሁ ሰላም ነኝ አልኩ ሚገርም ምንም ጥፋት አላገኘኝ አበለኝ ጣላቴ የፈለገውን ይወረውራል አንድ ሰውነትን አያገኘ አይዮም ሲናገር መብራቱ በኔ ላይ ይበራ በነበረ ጊዜ አለ እኔም በጨለማ ውስጥ አልፌ በብርሃኑ በርኩ ጊዜ በሙሉ ሰውነቴ በነበርኩኝ ጊዜ ኢን ጂሰስ ኔም ከአካላችሁ በኢየሱስም አንድ አይቆልባችሁ አንተ እኮ ትንቢት ነው ምነግር ፕሬዝ ጋድ ቁማንት ነጭ ቲሸርት እሱ ነጭ አንተ አንተ ቆማል እኮ ኦሬዲ ቆማል ሌሎቻችሁ ቁጭ በሉ እግዚአብሔር እንደዚህ ይላል ከመኪና አደጋ አላስጣለ እኔ አስጥሏላ አዎ እሺ አስጥሎኛል አዎ በሰላም እተኛለሁ አንቀላፋለሁ በልስቲ በሰላም እተኛለሁ አንቀላፋለሁ እንቅልፌ ጣፈጠ ይሆናል እንቅልፌ ጣፈጠ ይሆናል ካሁን በኋላ የሚያስደነግጠኝ ራሱ ደንግጧል አሜን አጨብጭ አሜን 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 በቂ እንቅልፍ ትተኛለህ በቂ እንቅልፍ አልተኛም አዎ በዚህ በኩል አልተኛም አትተኛም እግዚአብሔር ከዚህ በኋላ በቂ እንቅልፍ ይሰጣል አሜን አሜን ስማ በቃ ቁጭ በል ከዛ ዮም እንደዚህ አለ የብርሃኑን ስማ አንደኛ እኔ በጨለማ ውስጥ አልፌ እሄድ ነበር አለ ሁለተኛ በሙሉ ሰውነቴ ነበርኳል ሶስተኛ ምን እንዳለ ተቀላችሁ እግዚአብሔርም አለ ድንኳኔን ይጋርድ በነበረ ጊዜ አለ ለካ ኤሳውዬ 31 ሺህ ንብረት አለው ብያቸዋለሁ ስንቱን ጠብቆ ይችላል ለስንቱ እረኛ ይቀጥራል ለስንቱ ዘበኛ ይሆናል ለስንቱ ቁጭ ብሎ ያድራል እግዚአብሔር ካልተበቀው እግዚአብሔር ፕሮቴክሽን ካልሆነለት
ኢዮብ እንዴት አርጎ ራሱ መጠበቅ ይችላል? ለካ እግዚአብሔር ነው ድንኳኑን ይጋርድ የነበረው። ዛሬ in the mighty name of Jesus ኢዮብ ባረኩ። እግዚአብሔር ድንኳንህን ይጋርዳል። እግዚአብሔር አንተንና ያንተ የሆነውን ይጋርዳል። ወይኔ አሚን በላንት። ሰማ ፖሊስ አይጠብቅህም እዚህ ሀገር። የገዛው ወንድም አይጠብቅህም። የገዛው ወንድም እንደውም ሊያስመታ ይፈልጋል። ለብዙ ነገር እንዲደርስብ ይፈልጋል። እግዚአብሔር እንደዚህ ይላል አለለ አይደለም ሩቅ ካለ ጠላት ቅርብ ካለ ወንድም እግዚአብሔር ከዚህ በኋላ ይጠብቃል። እግዚአብሔር ድንኳኔን ይጋርድ በነበረ ጊዜ አለ። የእግዚአብሔር መብራት ሌላ ጊዜ ፕሮቴክሽን ነው። ሌላ ጊዜ ደግሞ ምንድነው ብለ ካልከኝ ጤንነት ነው። ሌላ ጊዜ ደግሞ ምንድነው ካልከኝ በጨለማ ውስጥ አልፎ መሄድበት ቦልድነስ ነው። ከዛ ሲናገር እንደዚህ አለ ሁሉን የሚችል አምላክ ከኔ ጋር ገና ሳለ ልጆቼን በዙሪያዬ ሳሉ መንገዴ በቅቤ ይታጠብ በነበረ ጊዜ አለና እኔ ነኝ አሁን ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ ይሄ ድንጋይ ብታናገረው አይመልስልህ ህይወት የለውም። ኢዮብ ሳክሰስፉል የሆነው ባለጠጋ የሆነው በመስመር ዘርቶ በውሃ አቁሮ ብድርና ቁጠባ ከሰው ተበድሮ ምናምን አይደለም። እንደ ድንጋይ የሆነ ነገር ዘይት አፍስሶለት። አሜን። እንግዲያው ስማኝ በፊርናኬ ምድር ድንጋዩ የዘይት ፈሳሽ ያፈስላል። አሜን። እይ እንደዚህ እንደማረገው እይ እይ ድንጋዩ የዘይት ፈሳሽ ያፈስላል። ወይኔ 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 ያዘኝ ተጋብሎ እዚህ አይዮይንን እዚህ ምድር አፈሩ አይደለም ውሃው አይደለም ሰው አይደለም እዚህ ምድር እንደ ድንጋይ የሆነ ነገር ዘይት ያፈስላል። ቀጣር ቀጣር ጋዝ ቀጣር ከስር አርግ እጅን እጅን ከስር አርግ አው ቀጣር ጋዝ እንደ ድንጋይ የሆነ አይዮ በዚህ ምድር እኔ ተነበይኩብህ። እንደ ድንጋይ የሆነ ነገር ዘይት ያፈስላል። ሃሌሉያ። ሰዎች ምንም ጥቅም የለውም ብለው የጣሉት ነገር ላንተ በዚህ አመት ገንዘብ ያወጣል። አው እንደዚህ ነው የሚያስፈልገው። እኔ ግን ወንድሜ እበለኝ ገና አገልግሎት ሳልጀምር ገና እንደጀመርኩ every day for 3 years ይሄን አረግ ነበር። አሜን። every day ጉባኤ ላይ በቆምኩ ቁጥር ሚስቴም ይያየች ጉባኤውም ይያየ አንደርግራውንድ ስቶኝ እንደ ድንጋይ የሆነ ነገር ዘይት ያፈስልኝ በነበረ ጊዜ እንዴ። አሜን አሜን። ኦ ሃሌሉያ። ይሄው ስማኝ። ለሚያምን ሰው ሆኖለት። አሜን። ለሚያምን ሰው ሆኖለት። አሜን አሜን አሜን። እህ ዝም ብለህ እዚህ ከተማ መጣ ሻይ ልጠጣ የተቀመጥከበት ድንጋይ አበረኝ። ምንም ነገር አንተ እጅ ላይ ይግባ ዋጋ ያወጣል። ወይ በኋላ አልጸለይክልኝም በለኔ ጋር እንዳመጣ ምንም ነገር። አሜን። ስማ ሰው ሁሉ የጣለው ነገር አንተ ስትይዘው ዋጋው ይጨምራል። ሰው ሁሉ የናቀው ነገር አንተ ስትይዘው ውድ መሆን ይጀምራል። እግዚአብሔር ባሰባችሁ ቀን ነው መንገው። እግዚአብሔር መንግስታችሁ በመጣ ቀን እንዳትረሱኝ ነው ነግራለሁ። ይሄው አይ ይሄው ለእግዚአብሔር ምስክሬ ነው። ኢየሱስም ይሁን ያባቱ ስም ይሁን ፈለቀ ያያቱ ስም ይሁን ሞለርሌ
አቅጣጫ አንድ የሆነ ልጅ አለ ወጣት ልጅ ማነሰለ ፈለቀ ወሰደን አሜን ቆይ ሰማኝ ነኝ ቀና ብለህ እኔ እናንተ ጴንጤዎች ነን ሃሌሉያ አይደለም አሜን ጴንጤ አይደለም ልክ ነው ከስዕል አድኖ ስር ተነስተን ከሰው እግር ስር ተነስተን ከነ ማርያም እግር ስር ተነስተን ከነ ገብርኤል እግር ስር ተነስተን ከነ ተክለ ሃይማኖት እግር ስር ተነስተን እነ ዮናታን እግር ስር ልንወድቅ ጌታን አልተቀበልንም ከተክለ ሃይማኖት እግር ስር ተነስተ ወንጌል የተቀበልከው ኢየሱስ እግር ስር መተ ነው እንጂ ማንም ነብይ እግር ስር ማንም ፓስተር እግር ስር ልትወርቃለ ወደም ስምቆይ ማንም ጴጤዚያል ወደም ስምል ከማርያም እግር ስር ተነስተ ከተክለ ሃይማኖት እግር ስር ተነስተ የመጣው ዮናታን እግር ስር ልትወርቃለ ይህ ወንጌል አይደለም እንዳታደርጉት ክብር የሚገባው ትልቅነት የሚገባው ኢየሱስ ማን ብቻ ነው ኢየሱስ ማን ብቻ ነው ኢየሱስ አንተ ጮውና ኢየሱስ ማለት ኢየሱስ ይሄን ስም ሞት አይችልም ኢየሱስ ማለት ኢየሱስ አንድ ሰው አሁን ኢየሱስ ሲል ሞት ከሱ ይሄዳል ኢየሱስ ማለት ኢየሱስ ይወለ ዲንጋዩ የዘይት ፈሳሽ ያፈስላል አሜን ቻው አሌክስ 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 ና የቅድሙ እዚህ ጋር አሁን ሲጸልይለት የነበረው ና ዲንጋዩ የዘይት ፈሳሽ ያፈስላል አሜን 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 ቻው አሜን ቻው ደሳለኝ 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 ና ሩጥና ና ና ዲንጋዩ የዘይት ፈሳሽ ያፈስላል አሜን አሜን ጥሩ ሰው ጥሩ ሰው ጥሩ ሰው ይላ ወንድሙ አለ ብሏል ለወንድሙ ይሰጣው ወይስ ለሌላ ሰው ይሰጣው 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 ና ወንድሙ ና ተሰጣው አለ ለጥሩ ሰው ለጥሩ ሰው ይመጣ ለጥሩ ሰው ነው ሌላ ሰው አይወስድም ዳራው አ ከባ ያታ ያዘው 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 አንድ ሰው እንደዚህ ይበል በቃ ተስፈሽ በቃ አኔ ነኝ ፍርናከኝ አበል አበል አይደለም ከተማው ገጠሩ ዘይት ያፈስላል አሜን ጩና አሜን በል ጩና አሜን በል ምቀኛ የተመጣ ይሆን ዘርጉጆቻችሁ ወደኔ እስከ ዛሬ ድረስ 5 አመት 10 አመት ለፍታችሁ ምንም ነገር እጃችሁ ያልገባ ልጆች ሰማኝ ለእግዚአብሔር ክብር ምናገረው አለ አሁንኑ በዚህ ህዝብ ፊት ምናገረው ነገር አለ አሁን ገና በጭንቅላቴ ሳስብ ነበር እግዚአብሔር ሆይ ለኔ እንኳን ባትናገር እኔን እንኳን ባታይ ያንተ ክብር እንዲገለጥ በወንድሞቼ ወይ በስማቸው ተናገረን ብያለሁ አሁን አንዴ ቃል አላለፈም አንዴ ቃል አላለፈም አንዴ ቃል አላለፈም አንዴ ቃል አላለፈም ዛላባሽ ያዝ ና ያዝ
ላንተም ለዘሮች ሁሉ ድንጋዩ የዘይት ፈሳሽ አፈሰላ እምነግር ያለ በመንፈስ ዓለም ሊሆንልህ ያለው ነው። አሜን። ሌላ ምንም ታሪክ የለው። አሜን። በመንፈስ ዓለም ሊሆንልህ ያለው ነው ምነግር። አሜን አሜን። ሌላ አሁን አንዳንዶቻችሁ እንደዚህ ሆነ እንደዚህ ሆነ ገለባጭ መንፈስ የተመጣ አይ ሳራ ሳራ የለች የታለች ካለች የታለች ነይ እስቲ እናታች መታራግቢ ሽመክት ና አጅቫኒዮስ ድንጋዩ የዘይት ፈሳሽ አፈስላ እሱ ሽመክት ነው አንተ ሽመልስ ነው ያስ ድንጋዩ የዘይት ፈሳሽ አፈስስልህ ማረጌ ተስፋዬ ማረጌ ማረጌ ልጅ የለች እሚያቃጥ ሰው የለም ማረጌ ማረክ ሊነጥቅ ነው ታቃል ሊነጥቅ ነው የለች ና አንተ ድምጽን ከፍ ያረከውና ና አንተ ማርታ ያልከውና ና በኋላ ስትወጡ ከዚህ ቅባት እጃችሁን ያስነካችሁ ሰዎች ድንጋዩ የዘይት ፈሳሽ አፈስላችኋል። እግዚአብሔር ለአንተና ለዘርህ ሁሉ ቀኙን ይሰጣል። አሜን አሜን። ቁጭ በል። ደስ ያለው ሰው እንኳን መጣ ብሎ ደስ ያለው ሰው ከዛ በኋላ ያለውን ነገር አቃጠይቀኝ ድንጋዩ የዘይት ፈሳሽ አፈሰልኝ ነበር አለ። መብራቱ በሱ ላይ ይበራ ስለነበር ከዛስ በለኛ ከዛስ በለኝ ከዛስ በለኝ ወንበሬን ይዤ ወደ አደባባይ በወጣው ጊዜ ጎበዛዝት እኔን አይተው ዞራሉ አለ። አደባባዩን እግዚአብሔር አሳልፎ ሰጠ። አንተ መቆምማ ና እኔ ወድጃለሁ አንተን በጣም ነፍሴ ወደደች። ይሁን ይሄን ቀለበት ሰጥቻለሁ። አሜን አሜን። ከዚህ በኋላ ርካሽ ነገር በቤት አይኖር። አሜን ኢየሱስ። ርካሽ ነገር በቤት አይኖር። ኢየሱስ ኢየሱስ። በልብ ቅንነት ተጓዝ። አሜን። ቅንነትን ጠብቅ። አሜን። ይሁን በፊቴ ሞገስን አግኝታል። አሜን። እኔ በጣም ወድጃለሁ። ለዚህ ነው ቀለበቴን አውልቄ ሰጠው። ኢየሱስ ኢየሱስ። ከዚህ በኋላ ማለት ነው ወርቅ በሰዓት እንደማይጠፋ። አሜን። ባንተ ስም የተቆጠረ ነገር ሁሉ አይጠፋ። አጨብጭብ ለጌታ ክብር። አሜን። ቻው ባክ። በቃ እኔ ከነካኝ ንክ ንክ ነው መሆኑ ሌላ ምንም
ንክንሞር ከነካይ ኖርማል መንፈስ የተመታዩ ዝም ብሎ ሚል መንፈስ የተመታዩ ቸርቹ ዝም ብሎ የቆቅ መንፈስ ይላል የቆቅ መንፈስ እናተ ዊት ባንኮች አንቺ ዊት ባንክ አረ አላየውሽ አንተም ነበርክ እንዴ መጣችሁ እዚህ ድረስ ጆበርግም ነበራችሁ ለመገልገል ለመጣችሁት ከኔ ጋር ዞሩ ነው በቃ ማ ወዳጃለሁ love you so much and love you more than I can say በቃ እንግሊዘኛ ሰፍሮ የሰጠኝ የለም ምን አገባኝ ፓስተር ሳሚ ይናገር ከፈለገ እኔ wife እኔና አንቺ ረጅም ዘመን ነው የምንኖረው 40 አመት ራይ እንሰራለን ከዛ በኋላ ያለው እድሜ እንኖራለን every day every week every month every year out of natural law ድንጋዩ የዘይት ፈሳሽ አፈሰለ እንዶም አሁን አንድ ትንቢት እናገራለሁ በእናንተ ላይ ቁራ ወርልድ ፉድ ፕሮግራም ወይም ሆም አፌርስ አይደለም ለኤልያስ ስጋ ይዞለት ሄዶ ቁራ እንኳን ለሰው ለልጁም ስጋ አይሰጥም ስስታምና ስግብግብ ነው እንግዲያውስ ትንቢት ነገርኩ እንደ ቁራ ካሉ ሰዎች አፍ እየነጠቀ እግዚአብሔር ምግብን ያዘጋጅላል አሜን ይወልስ ጎበዛዝት እኔን አይተው ተሸሸጉ አለ ያደባባይ ላይ የነበሩ አቀማለን የሚሉ አሉ አደባባዩ በኔትወርክና በስትራቴጂ ያዟል እዮብ እላዩ ላይ ብርሃን ስለነበረ እሱን ሲያዩት ተሸሸጉ አበለይ እዚህ ምድር ቢዝነሱን በኔትወርክ ያዙ ሰዎች አሉ ቢዝነሱን በዘመድ ያዙ ሰዎች አሉ አረ አንተ በኢየሱስም ከዚህ በኋላ እየበጣጠስክ ታልፋለህ አሁን እንዲህ በሉ እጆቻችሁ ከፍ አድርጉና አሁን በሉ አሁን በሳውዝ አፍሪካ ቢዝነስ ስኬት በዘመድ ሳይሆን በኔትወርክ ሳይሆን ፕሮፌሰር በኔትወርክ ሳይሆን በብርሃን ሆኗል በብርሃን ሆኗል አደባባዩን በሉ የኔ ይሆናል የኔ ይሆናል እሰራለሁ ይከናወንልኛል እሰራለሁ ይበቅልልኛል እተክላለሁ ይበዛልኛል ጩበ በጩብ በጩት በጩት ፉጨት ቀጥሎ ማያለው እኔ እንዴት ብዬ እንደምነግር አላቅ ቀጥሎ ያለው እንዴት ብዬ እንደምነግር አላቅ እንደዚህ ይላል ኢዮብ ሲናገር ሽማግሌዎች አለ አበለኝ ተነስተው ቆሙ የታላላቆች ድምጽ አረመመ በቃ እግዚአብሔር እዚህ ምድር ያከብዳቸዋል አሜን ያከብዳቸዋል አሜን ቆም እስቲ አንተ ስማ በዓለም ላይ ትክክል ያልሆነ ነገር ቢኖር ያለ ቦታ መሆን ነው ያለ ቦታ መሆን እኔ ያለ ቦታ የሆኜ እነግዳለሁ ብዬ ወያል ቆይ የት ሀገር ነው በሉ ሲጃችሁ ዘርጉ ነው ደሱ አገልጋይ ያለ ቦታው ሲሆን ሲያምርበት ያየው በሉት እግዚአብሔር እኔን ይላከኝ አንተን ያለ ቦታ ከሆንክበት ወደ ቦታ ወደ ምትሆንበት ይሄ 2022 ወደ ትክክለኛው ቦታ ወደ አገልጋይነት አንተ የሚያቀው ሰው አይደለም አረለ ይሄ ሰው አገልጋይ አይደለም
ይሄ ሰው ክብር የለበትም? መንፈስ የለበትም? ትንቢት የለበትም? ዛሬ ያዘገየውን ቢዝነስ ከሱ ላይ አቋረጥኩ። አሜን። ሰማኝ፣ እግዚአብሔር እንደዚህ ይላል፣ እኔ ሀብት ሆናለሁ፣ እኔ ርስት ሆናለሁ፣ እኔ ጌጥ ሆናለሁ፣ እኔ እንጀራ ሆናለሁ፣ የልጆች ትምህርት ቤት ሆናለሁ። እኔን አገልግለ ከማንም አታንስ። እስካሁን ድረስ ዝም ብለህ በወንፊት እንደመያዝ ትሰራለህ፣ በሙሉ ልብም አሰራም። ቢዝነሱን ትቶ ይሮጣል፣ ይሄዳል፣ ይሮጣል፣ ይሄዳል፣ ያገለግላል። ከዛ ውጤትም አላየበትም። ጌታ እንደዚህ ይላል፣ በቃ 2022 አንተ ወደ ትክክለኛ ቦታ ሪሻባዲ አንተ ሻባጋባ ሪባሻባባባባ ውሪያንዳ ሸበያ ውላትከቦረቦያ ሃሌሉያ። ይሄ ድምፁ ራሱ ያምራል። አንተ አሜን በል። እጅሽን አስገቢ እዚህ ቅባት ውስጥ ባክ፣ አሶጭ። ድንጋዩ የዘይት ፈሳሽ ያፈስልሽ። አሜን። ያዛት ና። ሃሌሉያ ና። አቲጋ ኤላፋ ሴፕሬዘንቶ ስማ ልንገርህ፣ መንገድህ በቅቤ ይታጠባል። አሜን። ዝናብን እንደመጠበቅ ንግግርህን ይጠብቃሉ። አሜን። ለእውራይን ላንካሳ እግር ለድሃ አባት ያደርጋል። አሜን። ቃልህን ባል የሌላ ስትሰማ እልል ትላለች። አሜን። እግዚአብሔር እንደዚህ ያደርጋል። አሜን። አደባባዩን ይሰጣል። አሜን። ስትናገር ትሰማለህ። አሜን። ስትናገር ትደመጣለህ። አሜን። ወደ ቦታ መለስኩ። አሜን። ወደ ቦታ አስገባው። አሜን። ስማ፣ እንጀራ በቃልህና በቅባት ነው የሚሆነው። አሜን። አሜን። ያስ እጅን አስነካዝ ውስጥ አስገባ። አንድ እጅን ማሻላ እንደ እንደዚህ በሉት። እጃችሁን ዘርጉና እንደ እምነትህ በሉት እስቲ። እንደናፈከው ሆኖልሃል በሉት እስቲ። ሆኖልሃል በሉት እስቲ። በቃ ማላጃታ ላፋቲጋት በቃ ቁም። አንተ ነጭ ቲሸርት ያርክ ና። አዎ ጃላቫስ ብሏል። አሜን። ዮንዬ እወድሃለሁ። አሜን። አይ ላቭ ዩ። አይ ላቭ ዩ ቱ። ሚ ቱ። አሜን። ሃሌሉያ። አጨብጭቡለት፣ አጨብጭቡለት። አሜን። ቅድም እየጠራሁኝ ይሄንን ስሰጣቸው ድንጋዩ የዘይት ፈሳሽ ያፈሳል እያሉ። አሜን። እኔ የሚገርም ልቤ ስላንተ፣ ልቤ ስላንተ በጣም ተይዟል። በቃ ማለት ውስጤ ደመና አለ። ጌታ ሆይ ለዚህ ልጅ ያለህ ቃል ምንድን ነው እያልኩ ነበር። ሶስት ቀን ጠበቀኝ። አሜን። አይደል? ትክክል። እጄን አስገባ እዚህ ውስጥ። መንገድህ በቅቤ አሜን። አሜን። ድንጋዩ አሜን። የዘይት ፈሳሽ አሜን። ያፈስልሃል። አሜን። አደባባዩን አሜን ይሰጥሃል። አሜን። እግዚአብሔር አሜን ይጋርድሃል። አሜን። የሚገርም ጠላት በጣም ነው የሚፈልገ። አሜን። ግን አያገኝም። በጣም ነው የሚናደደው ባንተ። በጣም ባለመበላሸት ይናደዳል፣ ባለመጥፋት ይናደዳል። የሚገርም በእያንዳንዱ ቀን እንቅስቃሴ አጋንንት ይበሳጫል። እግዚአብሔር እንደዚህ ብሎኛል። አሜንና ማታ ክረምትና በጋ ቀንና ሌሊት እጠብቀዋል። አሜን። ስሜን አውቀዋልና እጋርደዋል። አሜን። የምትሰራው ሁሉ ይከናወናል። አሜን። በአንተ አብያተ ክርስቲያናት ይተከላሉ። አሜን። ገጠሮች መብራት ይወጣላቸው። አሜን። ውሃ ይቆፈርላቸው። አሜን። ሆስፒታል ይሰራላቸው። አሜን። ሕፃናት ከመንገድ ላይ ይነሳሉ። አሜን። እግዚአብሔር እንደዚህ ይላል፣ የትውልድ ቀንበር ሰባሪ አደርግሃለሁ። አሜን። እኔ አየሁ።
የውሃ ጉድጓድ ሲቆፈር ትምርት ቤት ሲሰራ መብራት ሲገባ ሁሉን አስገዛላለሁ አሜን ኢየሱስ ይሄን ማረገው ግን ለክብር አይደለም ለክብሬ ነው ይላል አሜን ለጥቅም አይደለም ለጥቅሜ ነው ይላል አሜን በጣም ብዙ ትውልድ ይጠብቃል አሜን አንድ ተራራ አለ ከፊት ለፊት እሱን ተራራ ወጥተህ ስትጨርስ አሜን ወጥተህ እንደጨረስ በሰፊ ሜዳ ላይ የሚጠብቅ ያንተን ቸርነት ያንተን እጅ የሚጠብቅ ትውልድ አለ እግዚአብሔር ከዛ ሰፊ ትውልድ ጋር ያገናኛል አሜን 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 ማሻአላህ ናንተ ተቆረ ለምስከው ከመጀመሪያ ቀን ጀምሮ ያገለግልኩትን በፍጹም ፍቅርና ትህትና ሰምተኛል አውነት ነው አይቻለሁ አውነት ነው እግዚአብሔር እንደዚህ ብሎኛል አሜን አንተን እንደተቀበለህ ብሎኛል አሜን እኔ ደግሞ አሜን አሜን እሱ የሚቀበሉ እልፍ ትውልዶችን አስነሳለሁ አሜን አሜን ያስቀባቱን ካ ሃሌሉያ እግዚአብሔር አምላክ መንገድን በቅቤ ይጠብቅ አሜን እንደ ድንጋይ የሆነ ነገር ዘይት ያፍስስልህ አሜን በህይወትስ ካለህ ድረስ ያንተ የሆነ ሁሉ የተጠበቀ ይሁን አሜን እንቅፋት አይምታ አሜን የሚያዩደድ አሜን የሚሰማ ይቀበል አሜን አለቱ ዘይት ያፍስስልህ አሜን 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 ሃሌሉያ ወዳሉሽ እ ወዳሉሽ ጠግል ያለ ጠግል ወዳሉ ተናገር ኦኬ ተናገር ሃሌሉያ ሁለት ደቂቃ ኦኬ አንድ ምስክራት ነው እዚ ጋር ጽፌ ያለው ራያቸው ነበርኩና እዚ ቦርሳይ ላይ አለ እና ያለበት ስፍራ አይደለም ከመጀመሪያ ቤት ልቅ የኋለኛ ቤት ክብር ይባልጣል ብለ እዚ ወርቀት ላይ ጽፌ አሁን አሳያለሁ ጉፍት ተስጣውታ አዩ እና እህ ምድር ከገባው ሀገር ቤት እና አገልጋይ ነኝ ወደ ቦረና ሀገረ ማርያም 9 አመት ቆይቻለሁ እዚ ምድር ላይ በትክክል ጌታን አገልግዬ አላውቅም ቀንና ሌሊት ለቅሶ ነው ጥማቴ ራን አይደለም ጌታን ማገልገል ነው እንዳንተም ሁለት አገልጋዮች ሰውዝ አፍሪካ ላይ ሌላውን ሰው መጥራት አልፈልግም ራያ አይቼ ነበርኩና ወይን የሚያሳይበትን አባት አሳይ ብዬ አለቅስ ነበርኩና ደሞ የነን ሰዎች ሊረዱ ዘንድ አልቻሉ አለቅሰዋለሁ ደሞ እንኳን ለምስቴ ነግሬያታለሁ ዮኒ መጣ እጄን ይዘ ያለበት ስፍራ ልክ አይደለም ብለ ከመጀመሪያው ቤት ልቅ የኋለኛ ቤት ክብር ይባልጣል ብለ ጎትታ ስታወጣ አያው ፊት ለፊት ዮኒ ሚሽን ስለሆነ እባካችሁ ለዚህ ጌታ እልልታ ጨብጨባ ለጌታ አምጡልኝ ሃሌሉያ ወዳሃለሁ እና አሁን በመጀመሪያ ንሽ አንድ የቀረው ምስክርነት ድሮ ግዜ በጣም እኔ እቆጣለሁ እኔ ደሞ ሰውን ሊመታ ከፈለኩም መታለሁ ትንሽ ጭንቅላቴ በጣም ሳፊ ነፈር አሁን ሲቀባሩ ትንሽ አንጠባብ ያልኩት እንጂ በቦክስ ነው መታዋለሁ አይ ቆይ ይሄ በጣም አንደኛ ነገር ነው ያዝ እንደገና ያዝ ኦኬ አንተ በፊት ምን ታረግ ነበር በፊት ትቆጣ ነበር በጣም እቆጣ ነበርኩ ትማታ ነበር አያየ ቢቴ ኮስተር ብለ ያየውን ሰው እና ትንሽ ትልቅላት ትልቅ ነበር ትልቅ ተቀብቼው ትንሽ አሁን ተስተካክየ ወሰ መጣው እንጂ ተቀባ ነው የተስተካከለ አ ወዲ እንደ መሰላ እኔ አሁን ያንተን ቻናል አሁን ነብይ ሲቶር ማለት ነው መብረጥ አለብኝ ሁሉም ዘምብረስ ከሰማው ኮንፊውዝድ ነው የሚሆነው ህይወት ያለውጥን ስለዚህ የተኛ ነብይ ነው ለኔ የሚትለውን መብረጥ አለብኝ ሌላውን ብሎክ አደርጋለሁ የሚጠቅመኝ ነገር ወጥሬ ይዘዋለሁ እና ስለዚህ የህይወት ከፍታ ብለ ሲታስተምር አዋሳ ላይ ያለ ለከኔ የሚመስለኝ ሶስት ሾፕ ማድረግ እና በአገልግሎት በልጦ መታያት ምናምን ነበረ እና ያቺ አንድ ቃል አስተረፈሰኝ ምንድነው ለከ የህይወት ስኬት ማለት
ከዚህ ደግሞ ከተማርኩ በኋላ ቅድም እንደራልኩ በተቆጥኝ ያልኩበት ነገር እንደተሰራውበት ለመነገስ ለፈለኩበት ነው። ለከ በየቀኑ የምታለፍበት ቻሌንጅ ካለፍክ ለምሳሌ የምጣለይ ሰው ከመጣልህ ተጣልተህ ሰው በፍቅር ካሸነፍክ የጎስከት አግኝታል ማለት ነው። ያን ዶላር እና እንደዚህ አይነት ቻሌንጅ ገጥሞኝ ነበርና ለከሳላውቆ ሴቶኛለሁ የድሮ ተከተነኝ እንጂ ኖ ለከ መንፈስ ቅዱስ ቀይሮኛል። አይ ላቭ ዩ ትምርቶችን ሁሉ በላለው ጣጣለው አሁን ጊዜ ነኝ ዳብሎሽ ሽማ አጋንን ቶች ሽሙ ሳውዝ አፍሪካ ላይ ከምነሱ አገልግሎት በካከል ሲሜ ነብይ ተከተል ይባላለሁ። አጫብጭቡ ሃሌሉያ ወሰማ ወሻ ለንገረ እሺ ኦኬ በቆምክበት ጉባኤ ሁሉ ላይ ኦኬ አንተ አጋንንት አይቆም አሜን የመጀመሪያ ቅባት ነው አሜን በቆምክበት ወነት ነው ካንተም ይተበቀው ውጣ ማለት ብቻ አለቀ አይነን ሲይ ድምጽን ሲሰማ አለቀ አዎ አለቀ ሻለባስ ሻለባስ ያውል አት ለስ አንተ ልጅ አንተ ልጅ ሩታ ታኩ ፓሳ እሱን ማየት ተው አሃ ደግሞ ማይኩ ማስተቶ እኔ ይኸው ጌታ ምስክሬ ነው። ከዚህ ከተማ መሄድ ሳልፈልግ ነው ነገ መሄደው። መሄድ ሳልፈልግ እውነት ፍርናኪዎች አደገ ሰማይ እሺ አጋንንት ድምፅን ሲሰማ አይነን ሲያይ አይቆምም። Yes, okay. Ah. ሰማይ እሺ ይነቀል ያልከው ይነቀላል። አሜን። ትክክል? በቃ እግዚአብሔር አምላክ ሩኩቱ ኩራባጆካ አያያያያያ ፕሮፌት አንድ ደቂቃ እኔ መጀመሪያ ማለት ነው አቆቆይ አንድ ሚኒት ያው ጊታር እየሞከርኩ እኔ የማጣውጣ መቸዋቶ ነው ወሰና አከባቢ ማለት ነች ሽንሽቾ እነ ሙሊ ሀገር ማለት ነው ፍራፍሬ ልጭን ዘንድ አስብኩም ታላዘጋጅቼ ጊታር አስቀምጬ ሽንሽቾ ገባው ማታ ሰዓት ጌታ እንዳለኝ ምትልበት መንገድ ልከደልም ሰብራለሁ አለኝ እኔ ደሞ አንድ ቀን ፍራፍሬውን ጭኜ ውጤቱን አግኝቻለሁ ደሞ ትበላለህ ትርፏን ትርፉም አለ አጣፍታለች እና ከዛም በኋላ በጣም የወደው ሳውዝ አፍሪካ ያለ እኔ አፖስቴል ነው ምለው ፓስቴል ነው ምሉት ዘሩጄ መሰክ ክርስቶስ ያገለግል ነበርና ያ አሁን ነው እግሬ በጣም ቆንጆ ነው እንጂ ድሮ ጊዜ እግሬ በጣም ረጅም ነበር ረካ ጃባላ ባላ እላ ያው ያው ቅባቱ ሲመጣ ያስተካክላል አሜን ነው ወይ ሩካት ያው እኔ እሺ እኔ በዘመኔ በዘመኔ እንደዚህ አይነት አሜዚንግ ሰው ገጥሞኛል። ሩኩታ ቀደም እንደዚህ አለ ጭንቅላቴ ትልቅ ነበር አለ ቀባቴ ሲቀባ ተስተካከላል እግሬ ትልቅ ነው ስንተኛ ነው እሱ አንደኛ ስንተኛ ነው አንደኛ እሺ ቀጥል እና ከዛም በኋላ ዘሩዬ እንዲያለ እሱ በጣም ነው የሚያገለግለው ጉባኤ ላይ መናፍስት ካለ ጂኒ ከገባ እሱ ጉባኤ ላይ አይችልም እኔ ጥቂት ቁጭ ብየዋለሁ እና አሁንም በዚህ ሳውዝ አፍሪካ ጫዋ አገልጋይ ነው የተከበረ እንደውም አንድ ቀን አግኝተውለት እንደውም ቢታረግለት በጣም ደስ የሚል አገልጋይ ነው ከዛም በኋላ እንዲህ አለ አንተ ካመቸው አቶ የመጣን ወጣት ልጅ ያደረገው ጫማ 44 ቁጥር ነው አለ እኔ ደግሞ አውቃለሁ ደግሞ 44 ቁጥሩን ከዶገና ነው ያመጣሁት ሰከን አንድ በጣም የሚያክጫማኩ ማንሳት አትችልም እና ከዛም አውላ ወንዲያለ ያ ፓንቲ ያደረኩ ቃይ ነው ዋላ ከባቢ ያለ እኔ ደሞ ችግሩ እንደመሰለ ከመቸው አጥቶ ከገጠር ስለመጣው ያ ጊዜ ደሞ ሆሰና በጣም ያስፈራል አማረኛ አልችልም ገጠር ከመጣ አሁን እኮ ነው ጌታ ደፋር ያረገው ቅባቱ ሲመጣ ሳውዝ አፍሪካውን አንቀጫ ሆኗል ከዛም በኋላ እንዲያለ አንተ ሰው አለ ተነሳለ ምልክት እንደሆን ዘንድ አለ እዛ አራዳ ላይ
ቤት ከራይ በ23 ብር ይዛል ሽሽቶ ሊትድ 10 ኩንታል 11 በዚህ መንገድ እኔ የለውም ሊትቀባሎ ተናሳልኝ አንድ አጎቴ ልጅ ደሞ ሰላሙ እንዲላል ተከተል አንተ ኮን ተነሲላል በኔ ፋንታ አንተ ተነሲላል ወለ ደሞ ከዛ አንድ ሊመጣ ነው ሁለት ፈራውና አንተ ተነሲላል እና አንተ ናለና መጀመሪያ ፕሮፌሰር የተደረገበት አጋኒ ቶርቻል አይኔ ሲያይ አሁን ምን ያልባ ዘርዬ እዚህ ካለ በለፍ እየሰማ ነው የመጀመሪያ ሰው ኢትዮጵያ ላይ ቀባኝ እሱ ነኝ እንዴ አለ አይኖችን በማት መቀብቻ መቆም ነው ዊ ደሙ ሰው ደፍረጋለ ነው ሰይጣን ቶል ቦታ አይጮን ኢትዮጵያ ያለ በቃ ይቆማል ዊ ነው ምለው አይታል እዚህ ጋር ያለው የለመዳ ስለሆነ አሁን ግን አናውንት እንደገና ተጨምረዋል የመጨረሻ የሰይጣን መጨረሻው የመጨረሻ ኮት አይነንሴ ምንድን ነው የሚለው እሱ አይኒ ብቻ ሲትመለከት አንደኛ ባጋንንት ላይ ደሙ ለተኛ አለ ሚሾና ዊ ነው አለ ቆይ አጋንንት ያንተን አይንሴ ምንድን ነው የሚሆነው አይኒ ሲያይ አለ ከፈለክ አይን ዝም ብለህ አይኔ የሌለውን አይኔን በጣም አርጋ ይያለ ምካብት ካውኔ ውጣት ላይ ያለ በቃ ሁለቱም ነው ያለኝ ከዛም በኋላ መጀመር አገለግላለሁ አያሉ ትንሽ ታጋል ካለ ውጣ ያለ ከዛም ቆይ ስንተኛ ነው ተከተል በቃ ሰማይ ቅድም ዘይት ተጣጣውት ተቃጥየኩም ባንቴላ ለቀባት እኔ ጋር መቶ ነው መቶ እኔ ራንዳል ፈልግም ድሮ ምን ሆሮ በታምር ነው መዝላል ብቻ ነው ግን ምፈልጎ ሳውዝ አፍሪካ ላይ ጎቶላ መንፈስ ጎቶላ የጎቶላ መንፈስ ነፍሰ ገዳይ መንፈስ ነፍሰ ገዳይ መንፈስ በቲክስታር ውስጥም አለ ከውጭም አለ አሁን ይጣረጋልሽ ኦኬ ይጣረጋል አሁን ጊዜ ስለሆነ ምን ታረጋለህ መሰለህ ከመጣ እንዶ ገዳስ ካለ በዚህ በጫማ ካየ ኋላ በኩላ ጎዋ ደስተላ አሁን ምን እናረጋለን እንጸልያለን አይደል ጌታ ይባረክ ስለዚህ ለአገልጋዮች አንድ ላይ ስለምጸልይ መጨረሻ ላይ ለተከተለም አንድ ላይ ጸልያለሁ ከአገልግሎት ጋር አጨብጭቡሉት እስቲ ተባረክ እግዚአብሔር ይባርክ አሜን ተባረክልኝ ጠብቀኝ እጭ ብለ ጠብቀኝ ጌታ ይባርክ አዎ ጃለባስ እግዚአብሔር የሚጋርደው ማን ነው እኔን በሉስቲ እኔ ነኝ በሉስቲ እግዚአብሔር ሚጋርደው የሚጠብቀው መንገዳችሁ በቅቤ ይታጠባል አሜን የእግዚአብሔር መብራት በላያችሁ ላይ ይበራል አሜን እንግዲያውስ የመጨረሻውን ትንቢት ልንገራችሁ አይደለ የኃይላችሁ እርምጃ ይጨምራል የቢዝነሳችሁ እርምጃ ይጨምራል የአገልግሎታችሁ እርምጃ ይጨምራል የሥራችሁ እርምጃ ይጨምራል የቅባታችሁ እርምጃ ይጨምራል ያላችሁ በኢየሱስም በዚህ አመት ወደ 3 ትጨምራላችሁ አሜን 3 ያላችሁ ወደ 6 አሜን መጥበብ የለም እሺ ነይ ሲማንጂ አዎ ነይ አጠገባ ያለሽው ነይ ኑ አክባሪዮስ ኮማንድ ቀይ ሰደሪያ ቀይ ሸሚዝ ያረከ ወንድሜ በልስቲ ከታንዛኒያ ተፈታ በልስቲ አመለጠ በልስቲ ሄደ በልስቲ መጣ በልስቲ እዛ አይቀርም በልስቲ እዛ አይቀርም ተይዞ አይቀርም አይሞትም አይጠፋም ጥፋት አያገኘውም ይካርደዋል ይጠብቀዋል መንገዱ በቅቤ ታቀዋለ ታስሯል በቃ እግዚአብሔር መንገድህን እዛውን ቅድም ሳነ መንገዴ በቅቤ ያጥብ ነበር አይደል በቃ የወንድም መንገዱ በቅቤ ይታጠባል አሜን ያዛት ያዝ ያዝ አሽላሊ የጋቲና ማትሬል ኤቨንት አናቲና አቱጋ ለቨንቴ ጌጄ አሜን
ዞሎ ዶጎጆ praise god amen amen no way እሺ አማ በቃ ቁጭ በል አንዴ ጌታ መስክሬ ነው ከውስጥ ካንጀቴን ያገለግልኳችሁ አሜን ከውስጥ የዛሬ አመት የዛሬ 6 ወር መቼ እንደሚያገኛችሁ አላቅም እዚህም ላገኛችሁ አገር ቤትም ላገኛችሁ ያ ጨምራችሁ ነው ማገኛችሁ ጠብቁ ይሄን ትንቢት እግዚአብሔር እንዲላችኋል የኃይላችሁ እርምጃ ይጨምራል የአገልግሎታችሁ እርምጃ ይጨምራል አሜን የቅባታችሁ እርምጃ ይጨምራል አሜን የቢዝነሳችሁ እርምጃ ይጨምራል አሜን ዛሬ ሰው ቤት ያላችሁ ወደ ራሳችሁ ቤት ተገባላችሁ አሜን ዛሬ በብድር ያላችሁ ታበድራላችሁ አሜን ዛሬ በጉድለት ያላችሁ ሞልቶ ይተርፋል አሜን በቃ የኃይላችሁን ምጃ ምን ይላል ይወለ በ10 ሺ ምሰራ ከሆነ 100 ሺ አሜን በ100 ሺ ምሰራ ከሆነ በሚሊየን አሜን የኃይላችሁን ምጃ ይጨምራል አንድ ከነበረ 3 3 ከነበረ 6 ከዚህ በኋላ ይሄው እግዚአብሔር ምስክሬ ነው በቀኝ ጆሮ የሰማኝ አሜን የሚል ሰው ይሆንለታል አሜን ጀምሮ ማቆም አይታሰብም አሜን ከፍቶ መዝጋት አይታሰብም አሜን ከፍቶ መዝጋት አይታሰብም አሜን ሰማ እንደውም አሁን ዲ ነው ማድረግ ያለብህ እሚሸጥ ነው መፈለግ ያለብህ እሚሸጥ እንኳን ልዘጋ እሚሸጥ ሰፋ ያለ ሰፋ ያለ አሜን በል ሰማይ ጣላት አሲሯል ከዚህ ምድር ሊነቅላቸው አይደል አሲሯል አ እግዚአብሔር መስከረኝ ነው የመከሩት ሰዎች የዚችን ምድር ዶክመንት አሳልፎ ይሰጣቸዋል አሜን የመከሩ አሳልፎ ይሰጣቸዋል ላንቺ እስቲ የሆነልሽ ነገር መስክሪልኝ እስቲ ማን ነው ስምሽ ቡዜ ሰምተሽኝ ታውቂያለሽ በቲቪ ሁሌ እስጠጣ ጋር ጋር ደግሞ ሁሌ ስልኬ ሁሉ ያንተ ነው ሙሉ ተሰሚኛለሽ በጣም ነው መቼ በኦንላይን ሳይሆን በዩቲዩብ ላይ ዳውንሎድ አድርገብኝ ዳውንሎድ ያረሽ በሳምንት አንድ ቀን ተሰሚያለሽ ቀን በቀን አንበቀንም ሰብል አንበቀን ምን ሆነልሽ እየሰማሽ እየሰማው እግዚአብሔር ሰይጣን ካዘጋጀልኝ ወጥመድ ሲያስመልጠኝ አየሁ አየሽ አየሁ ምን አልኩኝ አልመሸም ገና ነው ስትል ምን እናልኩኝ እና በህልሜ የሆነ ጫማ ሰጠኝ ተስፋ ሁልጊዜ እንድትቆርጪ ወደ አንቺ የሚመጣ የጠላት ውጊያ አለ እግዚአብሔር ይሄንን ውጊያ ከላይሽ ላይ መጥቷል አሜን እሚገርምሽ ተስፋ መቁረጥ የአውቶቡስ ቲኬት መቁረጥ አይደለም ወይም ፕሌን ቲኬት መቁረጥ አይደለም አንቺ ተስፋ መቁረጥ ያለብሽ ተስፋ መቁረጥ ላይ ነው ራሱ ተስፋ መቁረጥ ያለብሽ ተስፋ መቁረጥ ላይ እንዴት ነው አሜን እሺ እሺ ዝም ብለሽ ተስፋ ከመሬት ተነስተሽ ትቆርጫለሽ እንዴ ሁለተኛ እሺ አልመሸም አሜን ገና ጠዋት ጠዋት ነው እማ ባለቤትሽ የት ነው ያለው? እዚ። አዎ። ስንት ልጆች አሉሽ ኢትዮጵያ? ኢትዮጵያ 3 እዚ 4 7 ልጅ አለሽ? አዎ። ምድርን የሞላችኋት እናንተ ናችሁ? አራቱ የት ናቸው? እዚ። እዚ። 3ቱስ? ኢትዮጵያ። ስንት ጊዜ ሆኑ ወደዚህ ለማምጣት ጥረት ስታደርጊ? ካስረ ማቲ በልጣል በአስር አመት ሙከራል መጡ አው ይጀመራል ይዘጋል እሺ አው ነይ ቀጥ ብለሽ እዛ ጋር ደርሰሽ ነይ እጂ የሶስቱም ልጆችሽን
እግዚአብሔር መንገዳቸውን በቅቤ ያጠመዋል። ነይ ስሚኝ። በሰላሙ ጊዜ ያልመጡ ልጆች የማይሆን ወሬ በሚወራ ጊዜ ከተፍ ይላሉ። ቻው። ወዳጆቻችሁ አሜን ነው? አሜን። ጌጨታለሁ።